أمين ملتيميديا برودكشن هنا مواكونتو كفل سوست من بيني ما استوقع اندي قواتيني نو بلهنوا كران دمك قابات يالا اشي تاكتاتلو ليوت اوبر اللاي سيدرسو دمزين جو كاتركي ريم سموان تارتري ايه تنفسكو نيسوا ستزور حافسي مابراز ورنج كازام رمد بيه ريم فلقش نبار هالقوات حفسي قلمت أدرقان ليهدنو هالجاز ريم من المالا لجاتم حفسي مهيدج لنفلقهينو هارون لزابالنو اندبتوا ليلوچن سيتوچن بايني سانقوا اللداتو اندمالويل بقالدين دمالا سكاتو سيادنقون كوران دمالل لمني تشيلج لاي مندني ميلقومين عاندين قوانق انا بيي بايت عيني ودن كزورة ويس عايج عراليو قاني مسل عيني انسالة سبي كدنيال لراسي دقمو مندنات سوا كولن من لياد هارون منم نغريلم باساب سغاباباز هارون تغرالا بوست يمتهوبتنم رساهوت اها زور بيي اميرن طراهوت استازم بلا ميهونون تعالج امير ودنيا سيقرب ريم غودنيي لاستوبغش نو اشي اهوني طراهونو غرا بمغاباتني ملسچلن لمن بتلني اهو من للات نو او بتام يمودو غودنيي نو امير اند درسه سلام امير ابارالو فكك ياله ريم ابارالو ስለተዋወቁሽ ደስ ብሎኛል እኔ እሱን ካናገረችሁ በኋላ ወደ እኔ ዞር ብላ በቃ ለሄድ ክላስ እንገናኛለን እናፍሲን ቆየሁባቸው እሺ አልኳት ሄደች በቆምንበት እንሸኛት ነው አሚር እዛው እንደቆምን በቅርበት ደግሞ ይበልጥ ታምራለች መልስ አልሰጠሁትም ዝም ብዬ ወደና አማር ጋር ተቀላቀልኩኝ ራሴን ትንሽ ፈታ ካደረኩኝ ከዛም ወደ ክፍላችን ተበታተነን በስድስተኛው ክፍለ ጊዜ ማተሰናል አስተማሪው ገባ አንድ 25 ደቂቃ ሲቀረው እነዚህን ጥያቄዎች በቡድን ሆናችሁ ተወያያችሁ አለ ከዛ ሁሉም ተማሪ መዘዋወር ጀመሩ እናሪም ወደኛ ሲዞሩ ሐፍሲ ስክሪፕቶን አስጣልሽኝ ሪም ነበረች አንቺ ኮነሽ ሪም ሐፍሲ መለሰችላት ሪም ወደ እግሯ ስር ያያየች ስክሪፕቶን አርቋል እንዴ እንደረገጥሽኝ አየሽ እግሯን ያራጋፈች ወደ ታች ሳይ ስክሪፕቶው እግሬ ጋር ነው እጄን በተቀመጥኩበት ስለካው ሄዶ ወንበሩ ጋር ተሰነቀረ ዲክስ ስርጋ ብቻ አገኘሁት ሳይው በቡኒ ከለር ባለው ጨርቅ ሙሉን ተጠቅለሏል ለመጻፈው ጫፍ ላይ ሲቀር ወደፊት ሳይ ቀይ እግሮ ጣቶቿ ጥቁር ሂና ተቀብተዋል በጣም ነው የሚያሳስሰው ድብዝዝ ያለ ቡናማ ቀለም ያለው ጥልፍልፍ ጫማዋ እግሯ ላይ ልክክ ብሏል አንተ ጎጆ መሰረት ከእንደዛው ሃሃ አንተ ወጣ ለከዛው ቀረው ወዲያው ወጣ ብዬ አንድ ምክንያት ሰጠው ጠፍቶኝ እኮ ነው ሐፍሲ ስክሪፕቶን ጄላይ ስታየው ያው ሃሩን አግኝቶታል ከዛ ጄን ዘረጋሁት ለተቀበለኝ ድዋን ስትዘረጋ ከሪም ስክሪፕቶን በምን ፍጥነት ከጄን ደወሰደው ያላህ ፈጣጣኑ በውስጤ ምን አለ ከጄ ብትቀበለኝ ምን አንቀሸቀሸ ከዛ ማገላብጦ አየውና ምንድነው የለከፈሽ ከቡኒ ጉድኮ ነው ይቅር ፍቅር ልበል ፈገግ ብለይ ዘረጋውን ድዋን ሳትመለስለት ይሄ ነገርማ አያኔ ነው መሆን ያለበት ስለ ጊፍቱ አመሰግናለሁ እጁን ደረቱ ላይ አድርጎ ቁጭ እንዳለ ከወገቡ ሸብረክ አለ ሳቋን ለቀቀችው ማሻአላ በስትክክለ የተደረደረ ጥርስ እንኳን እንደሷ ጥርስ አያምርም ስርጉድ የሚለው እንዲምፕሏ ይበልጥ ወተን ሰጣውታል ሳቃው ሰውነቴን ሲነግረው ይሰማኛል አስተማሪ ወደኛ እየተመለከተ ምንድነው እዛ ጋር ድጋሚ ድምጽ በሰማ አስወጣቸዋለሁ አስተማሪው በቁጣ ሲናገር ሪም ከፈገግቶ አደንገጥ ብላ ወደ ከሪም በሽክሽክታ ስክሪፕቶን ስጠኝ ጥያቄው ለስራው እሱም በሽክሽክታ መለሰላት እንዲህ በቀላሉ ማንላቀቅም ሐፍሲ በስልችት አንተ ልጅ ሰጠህ ገላግለን ለኛም ጦሳተው ከሪም መልስ አልሰጣትም ሪም በንዴት እንዳፈጠጠችበት ከሪም በጎን በኩል አያትና ዞር ብሎ ምንም እንዳልመል ፈገግ ይላል የከሪም ዝም ማለቱ ደግሞ አናደኛል አይሰጣትም እንዴ በውስጤ ሪም ፊቷን እንደጣለችው የሐፍሲን ስክሪፕቶን ስታ ጥያቄውን መስራት ጀመረች በትምርቷ ጎበዝ ናት ምስጥ ብላ ስትሰራ እሷን እንደተመለከትኩኝ ራሴን ተው በሚል መልሽ ላያት አይኔን እየሰበርኩኝ ሌሎቹ እንዳያዩኝ ዞሬ ሾፍ አድርጋቸዋለሁ ከራሴ ጋር ግብግብ አንቺ ልጅ ልገቢበት ነው እንዴ የኢዛ ንግግር ከግብግብ ያወጣኝ ከሪም በትንሹ ፈገግ ያለ መልስ ሰጠው ሪም ጋር መቀመጥኩ ለዚህ ነው ሪላክስ ያረክ ነው ቀና ብላ አየችውና ፊቷን እንዳቆሳተረች አታግዙኝና ሪላክስ ተባባሉብኝ ሰርታ ወረቀቱን ወደ እኔ አዙራ ጣቷን ካሉት ጥያቄዎች አንዱ ላይ አሳረፈች
ይህን ጥያቄ ሰራሁት ግን ቼክ ሳደርጎ አልመጣልኝም ከሌሎቹ ተሻላለህ ብዬ ነው ፖስት እደስ ይያለኝ ተቀበልኳት በጣም ነው የሚያምረው ጽሁፋ መጻፍ በጣም ነው የሚወደው ወረቀት ካገኘች አንድ ነገር ሳትጽፍበት አታልፍም ወይም ትፈርምበታለች ጥያቄን ሰራሁት ግን እኔም እንደከበደኝ ነግሬያት ወረቀቱን አዞርኩት በቃ ቲቸር ሲሰራ እና ይዋለን ብላ እስክሪብቶ መልሳ አስቀምጣ እጆቿን አቆላልፋ ቀና ብላ አየችኝ እና አስረጅና ከሪም በገረም ጥያቄያት አረ ላስረዳ አንብቦ አክሩፍ ፋ ሂጃባ እንደማስተካከል ይያለች አላልኩም በስሱ ቀስ ብላ እየሳቀች ሐፍሲ አንቺ ደግሞ ምንድን ነው የምትዩ አሁን መቼም አታስረዳንም አልገባችሁም ልጅቷን እንጨት ነው ያጠችው እንዴ ስትሪም ዝር ብላ አየቻት ሐፍሲ ወደሷ እያየች ምን ተሳሳትኩ ከዛ ተራ በተራ ጠየቋት ያ አላህ እውነቷን ነው ሐፍሲ እኔ አንዴም አልጠየቋትም ሰው መለማመጥ አልወድም ደረቅ ሰው አልወድም ግን እሷ ደስ ይላል በእነሱ ፈታ ያልኩኝ ከሪም ትዕግስቱ አለቀ የውልሽ ውሰጂ ደረቅ አንጀቱ ብሽቅ ብሏል ሐፍሲ ቀጠል ብላ አላህ ይስጥህ ገላገልከን ከዚህ ቋንጣ አስተማሪ ሪም የልቧ ደርሷል ፈገግ እያለች ግን ግፊት አይመለስም ነበር ግን ተቀበልኩ ከዛም ቀጠለች ማስረዳቷን ሁላችንም ፍስስ ብለን እየሰማናት ነው ካንደበቷ አንድ ቃል ሲወጣ ወረቀት ማይታ ወደ ላይ ቀና ስትል የአይኖቿ ሽፋሽፍት አደበውት አይኗ ሲከደን በመሃል ወደ ራሲ ሲመለስ አፍራይኔ ንሰብራለሁ በቃ ሰዓት አልቋል ነገ አብረን እንሰራዋለን መምህሩ ነበር ጮክ ብሎ የተናገረው እቃውን ሰብስቦ ወጣ ተማሪውም ወደ ነበረበት ተመለሰ እና ሪምም ወደ ቦታቸው ሲዞሩ ኢልሃም ከዛን ቀን በኋላ እንደበፊቱ አይደለም ስልክ መስጠት አልፈለኩም ስልክ ማውራት ግዴታ ካልሆነ በቃ አይመቸኝም ቴሌግራም አራሱ ለስሙን የከፈትኩት ከስንት አንዴ በገባ ነው ድንገት ከተገጣጠመን በግልምጫን የምታነጥረኝ ሆ የመጨረሻውን ክፍለ ጊዜ ተመረን ወደ የቤት ሄድን በሬት እንደደረስኩኝ እማዬን ስሜት ወደ ክፍለ ገብቼ ውዱእ አድርጌ ሰላት ላይ ቆምኩኝ ሰግጄ ስጨርስ እንደ ወትሮ ተስቢህን ቁጭ አድርጌ በብዙ ቀናት ውስጥ ያለውን ከጮኸት ያልተናነሰ ድምጽ ለማዳመጥ ሞከርኩኝ ግን አልቻልኩም ይህን አላምንም ይህ መሆን የለበትም አዎ አላህዬ እንደዚህ አይነት ነገር ውስጥ እንድገባ አትፍቀድ ሁለት አካል ውስጥ ያለ አንዱን ልብህን መክፈት አለብህ በመሀል ይህ አይሆንም አንተ እኮ ሀሩን ነህ እንዴት አንተ እሷን አይሆንም እላለሁ በሁለት ሀሳብ ተጠምጄ ሙግቴን ቀጠልኩት ከራሴ ጋር እየተመላለስኩኝ እውነታውን ራሴ በራሴ እየካድኩኝ ምን ሞኝነት ነው አላውቅም ግን አይሆንም ቀኑን አጎደ ቀናት ቀናትን ወራት ወራትን ወለዱ የአመቱ ግማሽ አመት ደረሰ ዛሬ ሴሚስተር ውጤት የሚነገርበት ቀን ነው እንደ ሌላው ጊዜ ቦርሳ አልተሸከምንም ከነ አሚር ጋር ወደ ትምህርት ቤት አቀናን እንደ ወትሮዬ አሚር ቆሞ ሲጫወቱ ሁሌ ሱስ የሆነብኝ ነገር ለማየት በፎቁ በቀኝ በኩል ያለው የአትክልት ቦታ ሰተት እያልኩኝ ብቻዋን ቁጭ ወደምትልበት ቦታ በንጋት ወደዚህ መታ ትቀመጣለች ከተማሪው ቀድማን የምትመጣው ስትሄድ ካልሆነ ጠዋት ከነ ሐፍሲ ጋር መምጣት አቆማለች ብቻዋን ተቀምጣ እንደ ሁሌ የሆነ ነገር ትለቀልቃለች ካልሆነም ቁጭ ብላ ያካቢም ጸጥታ ታዳምጣለች ግን ዛሬ ስትሄድ እንደበፊቱ አላገኘናትም ከሪም ጋር ነው የተቀመጡት ምንም ጥሩ ስሜት እየተሰማኝ አይደለም ሲጀምር ከሪም ሰሞኑን ከስራው አልጠፋም ብሏል አሚርም ቢሆን በቀን በሰበብ አስባብ ነው የሚያንሳት በሱ መነሳት ሳልፈልግ ያናደደኛል ቆይ ለምን እየቀለድኩ እየተጫወትኩኝ እሷ ከመጣች እማወጣው ቃል ይጠፋብኛል የጀመርኩትም አይጨረስልኝም ስሟን እንኳን ከጠሩት ሳሮጥ ልቤ ይመታል እያየችኝ አይኗን ደፍሮ ማየት እሷን ይከብደዋል ወንድነቴ ወኔ የራስ መተማመኔ ውበቴ እሷ ጋር ስሆን አይሞሉልኝም እያነሱ ይመስለኛል ውስጤን ፍርሃት ይወረዋል በነገሮች ግትርነት ድርቀቷ ሌሎችን ያናዷቸዋል ድርቀቷና በራስ መተማመኗ እኔን ግን ያስገርመኛል እዛው ምን ያህል እንደቆምኩኝ አላውቅም እጄን ኪሴ ውስጥ ከትቼው ቆሜያለሁ በዛኛው በተቃራኒ በኩል ድንገት ዘወር አልኩኝ ደንግጬ እጄን ከኪሴ አወጣሁት ምን እንዳየሁ አላውቅም አሚር ቆሟል በአይኑ ትክክል አየው እኔ ያየሁትን ነው ፊቱ ፍም መስሏል ቀልቷል ንዴቱ ፊቱ ላይ ያስታውቃል አሚር እዚህ ለምን ይሰራል ራሴን እያመመኝ አንዱን እውነት ማመን አቅቶኝ ሁለት ሶስት ተደራረበብኝ ይህ እውነት አይደለም የመጣሁበትን ቦታ ለምን እንደመጣሁ እየገባኝ አይደለም ለምን እዚህ የተገኘው ዞር ብዬ በፍጥነት በደመ ነፍስ አመራው ጭንቅላቴን ብቻ መሄዴን የሚያስበው ከራሴ አይደለሁም ዘበኛው ሊያናገረኝ እየሞከረ ወዴት ነው መልስ አልሰጠሁትም ከግቢ ወጣው ሀሩን የሚጠራኝ ሰው አለ
كن دمس ملاي يتاك تونيالي سابن يوان ناقرات شو زور رالالكو بازي سميت سو ماان ناقراك مويل لن يايمس لنيم هارونا ربو الله عندي تبكيني من؟ يا إلهام دمس لو بطرطر زور رالكو سو ما سو ما يروت أج نباري درسة جبين من هنا هنو ستراه زميلكو أهل سموشم كم في تهند زهين ناقرم من هنا هنو ادوان تكشي لها رغتو يونت ستي زين سونتي نزرين من امكوا لها رغتو كن بكا يهون هايل سونتي انتوتروال يهون بكا بلاتي لنيال كقدمو ببلت عيني كلا سري تكتاتر في تيسك اي ربات عينوان سلم لما درقا هاروني يهون كون نقرين انت لاني تلك بوتال من امن دتون الفلقم من دني متقبات درو بحالا لمن دهيرات تونيب يم بوتا يمن تجر من مكوال هونم راسين لا تلل جمركم ادوا كبدن سو باهون سؤات انديت اندياس تلن ادوان كتكشي لاي من تقير روركوز ادوان كاقروا تافالاي تاما دنگت عالج فيتوا كما دنگت ويتانسا كسل مسلوالي كوستر بيجي من مال هونكم ما تاسبي بيا تتشات زور بيجي من رامت جمركم ازاون دالي ساق بتانا ناقو تنش دمز اندي تابقين زور رالكم نديتين دالنو ترام ده درسج أنا ما راكم نبرة أنا بلا يجتني أذكرام ما يجتني أينو بازلة بيلي فورما جتا أندورك أثاثتا منم ساتل ودني زارك أترو أنا لراسي كراسي غرائد لهم جنكلاتي ما سبت سنو تايل إن كوني ما نببت ما تنفس كبدوني علي أف بيجي برجمو تنفس كوني من تنو بيجي كجوا تقبل قاد منم ملسل ست أتني أم بيجوا تروا أينو كل اللي بلو فسسة نديتي باند تصصت منادن غاتي تچاني يهونه نغري تچانه بني مسل كبدني امناغرو طفاني عند قال لموطات موكركوني اي ايل سال چرسو ساغ بتنانقو اندبت اي ابيت ستيد امببو امبوا يرغفه نو قتلت من اندهون قمتيقي طفات نبر يقرتا هولم طفات نبره كن بقا بلا گومبسالچنا قنا بلا يجمرتون ساجرس بشاربون بوان يترارغت تتاغ هيدت منم مناغر አልቻልኩ ለከተላት አሰብኩ ዞርስል አሚርን የትምርት ቤቱ በር ላይ ቆሞ ወደ ግራና ወደ ቀኝ ሲመለከታየው ሁሉም ነገር ድቅነት ውሳለኝ ኢልሃሚ ሰጠችኝን ወረቀት በእጅ ጭምድዳረኩ ዞራልኩ ፊቴን በሩጫ በማይተናነስ መልኩ ተራመድኩ ከሰከስኩ የማያቀኝ ሰው እንኳን ሰላም ሊለኝ መልሳል ሰጠውት አቤት ደረስኩ أمي سالون نبارج برون برغ جيس غابا إنا لله وإنا إليه الراجعون هارون عند زام ساسلت الناتي ننقوان مورات الفلقوم للا جيزي سيكافاين باقفوان دمالدن سيجنقين أما كريتن دمالكين أهون قنونات ولا راسي سالة من بيجيلن غراز من إسلام ماقراز ألاكم والله وستي تغورتوالين قد تاكثلي قباهون بوالي يتكتلش لتنا قرأي موكراج منم يهن قالب جاتا نفسكون كفلاي قبتي برون قول لفكوز قول باتي كبادين ألقاو غار سدارز كسر قد ألقون أما إياهونم هارون منو نهنو عربو الله كفتلي أبا أنه تهكوني هاروني أما إياهوني تياس جنقوا تالي أني قناهونم سون نتيم مازازاقتون يالي عزيزي لكابيتنو لياراقا قاتي يامو كارانو دمسون ساموهوز أما إياهتراقاكي أني أنا قروالو أما بكا أني أنا قروالو الكشا إيالا لياراقا قاتي يامو كارا دمساتشو ياراق ወደ ሳሎን ወረዶ መሰለኝ አሁን ጸጣለ ሁሉም ነገር ለማሰብ ጸጥታ ወገዘኝ ራሴን በደም ባወራሁስ እውነት ምንድነው ለራሴ ምን ማለት እንደሆነ ግራ ገባኝ ማመንስ አላቅም እውነቱን ማመኔ ምን ይጣቀመኛል ሪምን እኮ ከመወደድም በላይ አፍቅሬያታለሁ ግን ይሄን እውነት ማመን ተሳነኝ እልህ ያዘኝ ግን እውነት ካልሆነ ለምን ተሰማኝ የሞዶ ጓደኛዬ ጎን ሳይት ለምን ከፋኝ ሶስቱን ተደራርባ ቅለን አስተኛል ግን ሁሉንም ማመንግድ ነው አለማመኔ ነው ለዚህ ያበቃኝ እውነት አድርገህ ትከባለ ግን እውነት አይኗን ጫፍና ስልታስረ ስትመጣ አንተ ግን በውሸት በመታወረ እውነትን መቀበል ያቀታል ግን መቀበል ግድ ነው እጄን ለዱዓ ነሳው እጆቼ ታርጋ በከቡ ማፍቀሬን ተራሰህ ማድረግ ይቆዳኝ አላህ አንተ ታቃለህ ተነስቼ ነደደውን ሰውነቴን በውዱ አገዝግሼ ሁለት ረካ አሰገድኩኝ قلل لالن هارون ترقاقا كفت اللن حبيبي النورا تنساو النابرون كفت كله ملس بجيان التفكت المسجدان السو عزيزي برو قرقمو بقرم تايين كزا قبتو برون زكاو حبيبي من نكتو هنا يلم مدبهن سمع القدس من ناقر قدلا ما نون جران ناتين يستدو بس السفاق قال كلت
ከነገግሩ ፊት ላይ ያለው አቋሁን ያስቃል። እማዬ ከፍታ ገባች። አሩኔ ተረጋጋ፣ አስጨነቀኝኮ። ያልጋው ጫፍ ላይ ተቀምጣ እጇን ዘርግታ ናስኪ ወደዚህ ታፈው ላይ አስተኛችኝ። አዚዚ ሳቀያለ ማንን ለማስቀናት ነው? አንተ ለምን ይቀርብ? ያህኔ ልብስብስና ልቀፈ። እሱን አንገቷ ስሮሽቃ እኔን ታፈው አስር ጻጉሬን ትደባብሰኛለች። ይባስ ሆድ ባዘኝ። እማዬ ከሁሉ ነገሬ ናት። ቀደም እንደዛ ስትሆን ዝም ማለት ያበሸቀኝ። ራሴን ወቀስኩት። እማዬ አፉበኝ። ቀደም ከራሴ ጋር አልነበርኩምማ። በቃ በቃ ዝም በል። በምን አንጀቴ ነው ምንም ባታደርገኝ በልጅ ያልከፋም። ባይሆን ይሆንከውን ይህን ስትለኝ እምለው ጠፋኝ። ምን ማህልስ እንደምሰጣት ግራ ገባኝ። ደከመችው። ንገረኝ፣ ከነ አሚር ጋር ተጣልተህ ነው? አዚዚ በጥርጣሬ አየኝና ግራ መጋባቴ የደበኩት ነገር እንዳለ ተረድቷል። አዚዚ ጣልቃ ገብቶ እማዬ ውጤት ዝቅ ብሎበት ነው የሚሆነው ይህ ሰነፍ። አላህ ይስጥህ አንድ ሰበብ በውስጤ አንድ ደግሞ ጥልቅ አትበል እሱ ይንገረኝ። እማዬ ተቆጣቸው። አይ እማዬ ትክክል ነው፣ ግን ይህን ምን ለየው? እንዲህ ስትሆን አይቼ አላውቅም። አይ እማዬ ተጠራጣሪ እኮ ናት። አይ የአሁኑን ስላልጠበኩት ነውማ። እርቦኛል፣ አንድ ነገር ስሪልኝ። ሌላ ጥያቄ ሳልጨምርብኝ አከታት እየጠየኳት አዚዜ ማገዘኝ። መናደድ እኮ ያስርባል። ወይ እኔን እናትን አሁን እሰራልሃለሁ። የኔ ዋህናት በአንድ የምትታለለው ነገርስ? እማዬ እግሯ ከመውጣቷ ተከትሎ በጥያቄ አፋጠኝ ጀመረ። ምን ሆነህ ነው? ምንም አትናገርም? ምኑን አናደድኩ? አንተ እልህስ አታዚዘኝ ለማይ እንዳልነግራት። ምን ብለህ ሳኩበት? አይ ሲሪየስሊ ንገረኝ። ዝም ብሎ ነገር ነው። ከናሚር ጋር ተጣላህ ነው? ግን ምን ቢያናደዱ ነው ይህን ያህል? አልተጣላንም። አትዋሸኛ ቦታዲያ ብቻህን ለመጣ ትቻቸውን የመጣሁት እኮ ተጣልታችኋል። አልተጣላንም። ምን አይነት ነገር ነው? ምንም አውቃለሁ። ችግርህን ማውራት አትፈልግም፣ ግን እኔ ወንድምህ ነኝ። ንገረኝ፣ ምንድን ነው መናገር አለብኝ? እስከ መቼ ከዚህ በላይ ከራሴ ጋር ማውራት የለብኝም? ለማበድ ካልሆነ ምን ብዬ እንደምነግርህ ግራ ገብቶኝ ነው። አንገቱን ላይ እናታች እያደረገ ንገረኝ የሚል እሳቤ ነገረኝ። በረጅሙ ተነፈስኩኝ። ሪምን ክፍል 4 ይቀጥላል። ላይክ፣ ሼር፣ ሰብስክራይብ በማድረግ ለወዳጅ ዘመድ ያጋሩ።